በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ እግዚአብሔር ይባርካችሁ፣ ጸጋውን እጥፍ ድርብ አድርጎ ይሰጣችሁ፣ ምሕረቱን ያገነንላችሁ፣ ቸርነቱን እጥፍ ድርብ አድርጎ ይሰጣችሁ። የወደደን ከታላቅ ፍቅሩ የተነሳ ከዘመናት በኋላ ከድንግል ተወልዶ ቤዛ መድኃኒት ይሆን ዘንድ ወደ መስቀል በመሄድ የዓለምን ዕዳ ሁሉ የሁላችንን በደል በሞቱ በደሙ ዋጋ በመክፈል ከሞት እጅ ለሱ ዋጋ ከፍሎ ሞቱን ከፍሎ ደሙን ከፍሎ እኛን ከሞት እጅ ገዝቶ ወደ ዘላለም ክብር ያመጣን ወደ አባቱ መንግሥት ያፈለሰን እግዚአብሔርን አባታችን ብለን የምንጠራበትን የልጅነት መንፈሱን የሰጠን ጌታችን መድኃኒታችን ኢየሱስ ክርስቶስ ብሩክ ምስጉን ይሁን። ከሰማ አባቱ ከአብና ከሕያው መንፈሱ ጋር እናንተስ እንደምን አላችሁ? ይህን ጊዜ የሰጠን የሕይወት ባለቤት የመኖር ባለቤት ስሙ የተባረከ የተመሰገነ ይሁን። ቤተሰቦቼ የትንሹ ልጄን የሚካኤል አሸናፊን የዩቲዩብ ቻናል ከታች አስቀምጬላችኋለሁ። ሰብስክራይብ አድርጋችሁ እንድታበረታቱት በፍቅር ጠይቃለሁ። እንዲሁ ባለፈው በክራንች ይሄድ የነበረን አንድ ወንድም እንደግፋለን ብለን በዚህ ዓመት ሁላችን ያጋፔ ቤተሰቦች ተባብረን ሰርቶ እንዲሻሻል እናደርጋለን ብለን ነበር። እግዚአብሔር እርቶ እናንተም በርትታችሁ በተለያየ እርዳታችሁ ደግፋችሁት ከ300,000 ብር በላይ አግኝቷል። እግዚአብሔር ልጆቹ የልጆቹ አምላክ እናንተን ይባርክ። ደግሞ እሱም ለቁም ነገር ለስራ በቅቶ የሚደርስበትን አሳውቃችኋለሁ። ዘራችሁን እግዚአብሔር በብዙ በረከት ይባርክ። የእግዚአብሔር ቃል በመዝሙር 89 90 ቁጥር አንድ ላይ የሙሴን ጸሎት በዚህ የመጽሐፍ ቅዱስ ክፍል ውስጥ እናገኛለን። የመዝሙረ ዳዊት መጽሐፍ ጸሎቶች ሁሉም ጸሎቶች የመዝሙር የዳዊት መዝሙሮች አይደሉም። አባቶች የመዝሙር መጽሐፍ ስለሆነ ብዙ መዝሙራትን የነቢያትን መዝሙር አንድ ላይ አቀናጅተው በቅዱስ ዳዊት መዝሙር ስም ቢወጡም ግን ይሄ አሁን የምንለው የምንማረው የሙሴ የነቢዩ የሙሴ መዝሙር ነው እና እሱ ላይ ምን ይላል? ቁጥር አንድ ላይ አቤቱ አንተ ለትውልድ ሁሉ መጠጊያ ሆንክልን፣ ተራሮችም ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነበርክ ይላል። እንግዲህ ዘማሪዎች ቃል ሲያወጡ አንድን ነገር ሲናገሩ ዝም ብለው አይጽፉም፣ ዝም ብለው አይደርሱም። እኔም እንደ ዘማሪ እንደ ደራሲ እንደ መዝሙር ጸሐፊ በእያንዳንዷ ቃል ውስጥ ለምን እንደምናገረው ይህን ቃል ለምን እንደምጽፈው በቂ የምዘረዝረው ምክንያቶች አሉኝ። እንግዲህ የጥንቶቹም ትልልቅ ነቢያት በመንፈስ ቅዱስ ተቃኝተው ይህንን የመሰለ ወርቃማ ቃል ሲናገሩ የራሳቸው በቂ የሆነ ምክንያት ወይም መንፈሳዊ አመክንዮ አላቸው። ሙሴ እግዚአብሔርን በትውልድ ሁሉ ውስጥ የሚያበራ አምላክ መሆኑን ለማድነቅ የትናንትናውን ትውልድ እንዴት አድርጎ እግዚአብሔር እንዳሰበ በማሰላሰል ሊጻፈው ይመስላል። ምክንያቱም እግዚአብሔር በአብርሃም በኩል ከሰው ልጆች ጋር ቃል ኪዳን ከገባ በኋላ የአብርሃም ልጆች ለ400 ዓመታት በግብፅ ሀገር ባሪያዎች ሆነው ኖረው ነበር። እነዚህ ሰዎች በግብፅ ሀገር ሲኖሩ ከእግዚአብሔር በቀር ምንም ተስፋ አልነበራቸውም። ምክንያቱም ግብፅ በውሃ የተከበበች ምድር ነች። በቀላሉ አምልጠው የሚሸሹባት ሀገር አይደለችም። ጠንካራ ኃያል የፈርዖን መንግስት የነበራት ነች። በጦርነት በኃይል በሰልፍ በፍጹም ግብፅን ትቶ መውጣት እንደማይቻል ሙሴ ይረዳል። ግብፃውያን ህዝብ እስራኤልን ያበላሹ ወይም እስራኤልን የገደሏቸው በአይምሮ ነበር። የመንፈስ ባሮች አድርገዋቸው ነበር። የግብፃውያን የስነ ልቦና ውጊያ ዞሮ ዞሮ እስራኤልን በምድረ በዳ ጥሏቸዋል። ታውቃላችሁ፣ ከግብፅ ከወጡ በኋላ አብዛኞቹ እስራኤላውያን በቁጥር 600 ሺህ በላይ ነበሩ፣ ግን ከነአን አልገቡም። ልጆቻቸው ናቸው እንጂ የገቡት። እነዚያ ሁሉ በምድረ በዳ ውስጥ ወድቀዋል። ምንድን ነው የጣላቸው ብትሉ፣ በግብፅ ሀገር ያደጉበት የባርነት መንፈስ ወይም አመለካከት ነው። ከእግዚአብሔር ጋር ለመጓዝ እንቅፋት ሆኖባቸዋል። በተለያየ ሁኔታ ልባቸው በአለማመን በጥርጥር ይፈተን ነበር። ያደጉበት የጭካኔ የመንግስት ስርዓት ስለነበረ ባሪያ አሳዳሪዎች ገዢዎቻቸው መጥፎዎች እና ጨካኞች ስለነበሩ እግዚአብሔርን በጎ ነው ብሎ ለማሰብ ይቸግራቸው ነበር።
አይምሯቸው ተጠቅቶ ነበር። አይምሯቸው በባርነት ጦር ተወቅቶ ነበር። እንዲሁ አካላቸው የኤርትራ ባህርን ቢሻገር ግን መንፈሳቸው ግን አልተሻገርም ነበር። ከእግዚአብሔር ይልቅ ብዙዎቹ በምድረ በዳ የግብፅን ሽንኩርት እንዲመኙ ያደረጋቸው የግብፅ ሽንኩርት ጣዕም እግዚአብሔርና ረድኤቱ ከሰጣቸው ተድላም ይበልጥ ሆኖ አልነበረም። ግን ምን ያህል መንፈሳቸው በባርነት እንደተወጋ የሚያሳይ ነው። እንግዲህ እንደዚህ አይነት አሰራር ዛሬ በዘመናችን ያለን ያደግነው ብዙዎቻችን ዓለም ውስጥ ነው። ብዙዎቻችን እግዚአብሔርን ሳናቅ ነው ያደግነው። ወላጆቻችንም ትምህርት ቤት አስገብተውናል፣ ቀለምና ፊደል ቆጥረናል፣ ግን የእግዚአብሔርን ፍቅር አጥንተን አላደግንም። እነሱም የእኛም ቤተሰቦች በእግዚአብሔር ፍቅር ተነክረው ያደጉ አይደሉም። እንዲታደለን አንዳንድ ሰዎች ብቻ መንፈሳዊ ወላጆች ይኖሩን ይሆናል እና ሁላችንም ያደግነው በግብፅ ዓለም ውስጥ ነው። በግብፅ የምትመሰል ዓለም ውስጥ ነው ያደግነው እና አመለካከታችን በጣም ተጣሞ ነው ያደግነው። ብዙዎቻችን ዛሬ ድረስ ስለ እግዚአብሔር ፍቅርና ምሕረት እንደ አዲስ የሚነገርም እግዚአብሔር ጨካኝ አምላክ ነው ብለን አስበን ስለኖር ነው። ካደግንበት ዓለም አንጻር፣ ከገዙን ነገስታት አንጻር፣ ከጠንካራ ዲክታተር ወላጆቻችን አንጻር እግዚአብሔርን ከዛ አንጻር ስናየው ነው ያደግነው። ስለዚህ ሜንታሊቲያችን፣ አመለካከታችን ከዓለም ባርነት በቀላሉ የተላቀቀ አይደለም። ስለዚህ በቀላሉ ተስፋ የምንቆርጠው የሆነ በእምነታችን በርትተን ተመልሰን የምንደክመው በውስጣችን የባርነት መንፈስ ወቅቶ ስለያዘን ነው። እግዚአብሔር ልክ በእግዚአብሔር መተማመን በሚያዳልጥ ሸርተቴ ቁልቁለት ላይ እንደመቆም አድርገን የምናስብ ነን። እግዚአብሔር በሆነ ቀን ብቻ ታማኝ፣ የሆነ ቀን ደግሞ የሚጥል አድርገን የምናስበው ታማኝና ቋሚ ወዳጅ ባልሆነች ዓለም ውስጥ ስላደግ ነው። እና ይሄ ያደግንበት አመለካከት ያደግንበት ዓለም በማናውቀው ሁኔታ ባሪያ አድርጎናል። ይህንንም ትውልድ እንደዚሁ ነው። ዛሬ እንደውም ጭራሽ ሆኖ እግዚአብሔር እንደማያስፈልገው የሚያምን ትውልድ ነው ያለው። ሁሉን ነገር በእጁ እያቀረበች ለተቻለም እግዚአብሔር የማያስፈልግ እስኪመስለው ድረስ ለእግዚአብሔር ምንም ስሜት የሌለው ትውልድ እየተፈጠረ እንደሆን ታያላችሁ። በየቤተሰቡ በእግዚአብሔር ቤት ተቀምጠው ጌም የሚጫወቱ ልጆች አሉ። በእግዚአብሔር ቤት ተቀምጠው ቅዳሴ የተቀደሰ ወንጌል የተሰበከ ስልካቸው ላይ ቲክቶክ ወይም ደግሞ የፌስቡክ ቪዲዮ የሚመለከቱ ልጆች አሉ። ይህ ምንድን ነው ብትሉ መንፈሳችን ምን ያህል በግብፅ ባርነት እየተወጋ እንደምናድግ ነው የሚያሳየው። እና ነፃ የሆነ ትውልድ እግዚአብሔር ነፃ የሆነ ትውልድ ከዚህ ትውልድ ውስጥ ይፈልጋል። በእርግጥም የዳነ ትውልድ አርነትን የተቀበለ ትውልድ ይፈልጋል። የቅዱስ ጳውሎስ መልእክት ምንድን ነው የሚለን? በነፃነት ልንኖር ክርስቶስ ነፃ አወጣን ይላል። ወደ ክርስቶስ ካልተመለከትን፣ የክርስቶስን ትምህርት በመንፈስ ካልተረዳን በስተቀር ይሄ ባርነት በምድረ በዳ ውስጥ ሊጥለን ይችላል። ግብፃውያን ወጥተው ነው የቀሩት እና እንዲህ አይነት ትውልድ ነበረ የእስራኤል ትውልድ። ሙሴ ይሄን ትውልድ እግዚአብሔር ካላሰበው ማንም ያስበው እንደማይችል ይመለከት ነበር። ግን በዚህ ትውልድ ውስጥ ደግሞ እግዚአብሔር ተስፋ አልቆረጠም እና የትውልድ መጠጊያ ሆኖ እግዚአብሔር እንደተነሳ ተመለከተ። እነዚህ ባሮች የነበሩ በመንፈሳቸው ሽባ የነበሩ እስራኤል ልጆች በግብፅ ሀገር ቢኖሩ በእርግጥም ኤርትራ ባህርን ሲሻገሩ ሕሊናቸውና የውስጣቸው ዓለም ባይሻገርም እግዚአብሔር ግን በእነሱ ወገብ ውስጥ ያለውን ትውልድ ይመለከት ነበር። ለዚህ ነው አቤቱ አንተ ለትውልድ መጠጊያ ሆንክ ያለው። የአብርሃምን ኪዳን ይፈጽም ዘንድ በእነዚህ በማያምኑ ሰዎች ትውልድ ውስጥ የነበረውን በማያምኑ ሰዎች ወገብና ማኅፀን ውስጥ የነበረውን ትውልድ ጠብቋል። ስለዚህ እነዚህን ሰዎች አምጥቶ ከግብፅ ሀገር አውጥቶ ወደ ምድረ በዳ መርቷቸዋል። ልጆቻቸው ተስፋይቱን ምድር ወርሰዋል። ልጆቻቸው ትልልቆቹን አማኞች እንደነ ዳዊትን የመሳሰሉ ብሩካን ሰዎችን መውለድ የሚችሉ ሆነዋል። ከዛ በኋላ የተነሱት እግዚአብሔር በዛ ትውልድ ተቆጥቶ ቢሆን ኖሮ ያን ትውልድ አጥፍቶት ቢቀር ኖሮ የሚቀጥለው አዲሱ ትውልድ መጠጊያ አልነበረውም። የሚገርማችሁ እግዚአብሔር የትናንትናዎቹ አባቶችም አምላክ ነው፣ ደግሞም የዛሬው ዘመንም የእኛ ትውልድ አምላክ ነው፣ ደግሞ የልጆቻችንም አምላክ ነው። የሚያስበው ለልጆቻችንም ጭምር ነው። እኛ ወገብ ውስጥ እኛ ትውልድ ውስጥ ያለውን ሕዝብ እግዚአብሔር ይመለከታል። ይሄ የትውልድ መጠጊያ መሆኑን የሚያሳየው እጅግ አስቸጋሪዎች ሆነን እኛ እያመፅን ንስሐ የማይገባ እልከኛ ልብ ቢኖረንም ግን ከኛ ወገብ ልጆችን ይሰጣል፣ በልጆቻችን ተስፋ ያደርጋል። ምክንያቱም እግዚአብሔር የትውልድ አምላክ ነው። በአባቶቻቸውና በአያቶቻቸው ደንዳና ልብ ምክንያት ትውልድ እንዳይፈጠር አልከለከለም። ይህንን ነው የሚያሳየው የትውልድ መጠጊያ ነ ሲለው። ይሄ እንግዲህ የትውልድና ትውልድ አምላክ መሆኑን ነው የሚያሳየው። ያንቺ አምላክ እህቴ
የትውልድና ትውልድ ሻምላክ ነው። የብዙ ምዕት ዓመት ትውልድ ወደፊት ትውልድ ሻምላክ ነው። ያንቺ ብቻ አይደለም። እንዶ ባንቺ መንገዱ የሚደክም አምላክ የለሽም። ብዙ ድካም ብዙ ዘለት የሚገጥም ወንድሜ፣ ያንተ መንገድ እንዲህ ቢደክምም ግን ምርጫህ አንተ እግዚአብሔር ጋር መሆን ባይሆን እንኳን በልጆች ላይ ግን እግዚአብሔር መስራት ይቀጥላል። ለዚህ ነው እኛን የምናደክመውን ተሸክሞ እንደገና ልጆቻችንን የሚሰጠን ትውልድን የሚፈጥረው ከኛው ጋር። የእግዚአብሔር ትልቅ ታጋሽነት የትውልድ አምላክነት በዚህ ነው የሚያሳየው። እኔም አምላኬን ብዙ ሲጠራው ደስ የሚለኝ የአባቶቻችን አምላክ የእኛም ደግሞ የልጆቻችን አምላክ ብዬ ነው። ምክንያቱም የትውልድ አምላክ ነው እግዚአብሔር። እኛ ትናንትና አልነበርንም። ከሶስት ከአራት ምዕት ዓመት በፊት እኛ አልነበርንም። ከሺህ ዓመታት በፊትም አልነበርንም። ታውቃላችሁ፣ ብዙዎቻችን ከስልሳ ዓመት በፊትም አልነበርንም። ግን እግዚአብሔር ዛሬ የእኛ አምላክ ሆኗል። ያልነበርነው እኛ አምላካችንን አግኝተን ኖረናል። ስለዚህ የትውልድ አምላክ ነው እግዚአብሔር። በእኛ አያቶችና ቅድመ አያቶች አልተመረረም። ጣዖትን ያመለኩ፣ ጨሌን የቀቡ፣ ለዛለው ወላጅ የሰገዱ፣ ፀሐይን ጨረቃን ያመለኩ፣ አማልክቶችን ያበዙ ወላጆች ነበሩን እኮ። ግን እኛ ተፈጥረናል። እግዚአብሔር የእኛ አምላክ እንዲሆን አላገደው። ትናንት የእኛ ቅድመ አያቶች ጨረቃን አምልከው ሊሆን ይችላል። ግን እኛ የፀሐይን ጨረቃን አምላክ የተሰቀለው ኢየሱስ ክርስቶስን የምንሰብክ ትውልዶች ደግሞ ተወልደናል። ምክንያቱም እግዚአብሔር የትውልድ አምላክ ነው። ይህ አንደኛው ነገር። ሁለተኛ እግዚአብሔር አንዳንድ ጊዜ በጣም የሚደከመው የሚመስለኝ ጊዜ አለኛ። እግዚአብሔር ለእኛ እንኳን ችግር የሚደርስ የማይመስለን ሰዎች ደግሞ አለን። ስሜት እንደዚህ ይለናል። ከዚህ ቀደምም ትምህርት ላይ አንስተነዋል። ግን የእኛን ብቻ ችግር የሚፈታ አምላክ ወይም የእኛ ችግር የሚያቅተው አምላክ አይደለም። የእኛን ጉዳይ ማስተካከል የእኛን ውስብስብ ነገር ቋጠሮ መፍታት የሚያቅተው አምላክ አይደለም። አይደለም እኛ ልጆቻችንን ጭምር ሳይቀር ለመርዳት ነው እግዚአብሔር አምላክ የሆነው። ዛሬ እኛ ራሳችን የምንታመንበት ኤኒ ችግር፣ የትኛውም አይነት ችግር በነገው ትውልድ ውስጥ ሊፈጠር ይችላል። ያንንም እየፈታ አምላክ ሆኖ ሊኖር ነው እግዚአብሔር። የትውልድም ችግር ፈቺ ነው እንኳን የኛ በትንሹ ኑሯችን በትንሹ ሚዛናችን እግዚአብሔርን ችሎታ እየለካ እንዳንሰናከል። የትውልድ አምላክ ነው የትውልድ አምላክ። ይህ ብቻም አይደለም። ሶስተኛ ነገር ምንድን ነው የምናነሳው በዚህ ውስጥ? ከምንመካባቸውም በላይ ነው። ሰዎች ስለሆንን ስጋ ስለሆንን በስጋ ለባሽ የመመካት ዝንባሌ አለን። ሁልጊዜም ቢሆን ስልጣን የጨበጠ ሰው ጋር ሄደን ደጅ ብንጠና፣ ገንዘብ ያለው ቤተሰብ ጋር ሄደን ፊት ብንነሳ፣ ደጅ ብንጠና ደስ የሚለን ሰዎች አለን። እነሱ የሚታይ ደግነትና ርኅራኄ አላቸው ብለን እናስባለን። እነዚህን ሰዎች በምናምነው ልክ እግዚአብሔርን ማናምን ደግሞ ብዙ ሰዎች አለን። ሙሴ ግን ምን ይለናል መሰላችሁ? ተራሮች ሳይወለዱ ምድርም ዓለምም ሳይሰራ አንተ ነበርክ ይላል። ተራሮች ትልቅ የመሬት ክፍሎች ናቸው። ምድርና ዓለም ደግሞ ትልቋ የምንኖርባት ፕላኔት ነች። እች እንኳን ሳትሰራ እግዚአብሔር ነበር። በታማኝነቱ ነበር፣ በረድኤቱና በደግነቱ በቅዱስ ሀሳቡ ነበር። ግርማዊነቱ ከቅዱስነቱ ጋር አብረው ነበር። የአንተ ተራሮች ሳይሰሩ አይበቃኝም ያልከው አምላክ ነበር። ግን አንተ በተመካባቸው ጀግኖች፣ ኃያላን፣ ሀብታሞች፣ ባለስልጣኖች ሳይመጡ ወደዚህ ዓለም የማይበቃህ የሚመስል አምላክ ግን ነበር። እንዳትሰራ እንዳትረሳ እንዳትረሽ እህቴ፣ ሰው ፊት ተንበርከሽ የሰው እጅ የምታይ ሆይ በደንብ አዳምጭኝ። እነዚህ ሰዎች እነዚህ ተራሮች ሳይወለዱ እግዚአብሔር ነበር። ዳዊት ልክ እንደዚህ ሆኖ ነበር። አይኖቼን ወደ ተራራ አነሳው፣ ረድኤቴ ከየት ይምጣ ብዬ የሚረዳው ፈልጎ የምድርን ከፍታዎች ተስፋ አረገ። የጦር አለቆቹን ተስፋ አረገ። ጀግኖቹን ተስፋ አረገ። ህዝቡን ቆጠረ። በጦርነት ሰራዊት በሰራዊቱ ብዛት ሊታመን ሞከረ። ግን ረድኤቴ ሰማይና ምድርን የሰራ እግዚአብሔር ሆኖ አገኘሁት። ተስፋ ያረኳቸው ተራሮች መጠጊያ አልሆኑልኝም። አያችሁ፣ አስቀድሞ ግን ሙሴ ይህንን የዳዊትን የህይወት ተሞክሮ ተረድቶት ነበር። አስቀድሞ አቤቱ አንተ የትውልድ መጠጊያ፣ ተራሮች መጠጊያ ሊሆኑ አይችሉም። ሀብታሞች ለዘመዶች መጠጊያ ሊሆኑ አይችሉም።
ባለስልጣኖች ለሚመኩባቸው መጠጊያ ሊሆኑ አይችሉም። ዛሬ ብትመኩባቸው፣ ብትጓደዱባቸው ነገሩን ሲወድቁ እናንተን ታፍራላችሁ፣ መግቢያ ታጣላችሁ። በየመንግስቱ ስርዓት የነበሩትን በባለስልጣን የተመኩትን ሰዎች አላየናቸውም? ቀና ብለው አላኖር ብለው በኋላ ደግሞ ጎንበስ ብለው ሲሄዱ አላየንም? ተራሮች መጠጊያ ሆነው አያውቁም? መጠጊያ የትውልድ መጠጊያ የሰማይ አምላክ እግዚአብሔር ብቻ ነው። ቀና ብለው እስከ ዘመን ዘመን ድረስ ከትውልድ ትውልድ ድረስ ከሽምግልና ድረስ የሚኖሩ በእግዚአብሔር የታመኑ ብቻ ናቸው። ራሳቸውን በዚህ ዓለም ተራሮች ውስጥ የደበቁ ሰዎች የሆነ ቦታ ግን ተጋልጠዋል። ሳኦል የእስራኤል ንጉስ በጉልበቱና በኃይሉ በልቡና በጉልበቱ ይመካ ነበር። ጀግና ነበር፣ ተዋጊ ጀግና ተዋጊ ነበር። ግን የወደቀው በጊልቦዋ ተራራ ላይ ነው። ጊልቦዋ ለጦርነት ምቹ የሆነ ተራራ ነበር። ፍልስጤማውያንን ለመውጋት የቆመበት ተራራ ምቹ ነበር። ሳኦል ግን እግዚአብሔርን መጠጊያ ማድረግ ትቶ የራሱን ጦር መጠጊያ አድርጎ ታምኖ ተራራ ላይ ነበር። ከፍልስጤማውያን ጦር ግን አልዳነም፣ ተራሮቹ አልደበቁት። ያ ትልቅ እግዚአብሔር የቀባው ንጉስ በጊልቦዋ ተራራ ላይ ከልጁ ከዮናታን ጋር ወደቀ። አንገቱንም አንድ አማሌቃዊ ቆረጠ። አለልኩ ሞተ። መጠጊያውን ሌላ ሰው አደረገ። ዳዊትም በሱ ልክ ሰልፍ ተነስቶበት ነበር። እሱም ንጉስ ሆኖ በነበረ ዘመን ከሳኦል በተሻለ ብዙ የውጊያ ዘመናትን አሳልፏል። ግን ዳዊት አልሞተም፣ አልተመታም። እድሜ ጠግቦ ሸምግሎ ልጆቹን ባርኮ በክብር የተቀበረው ተለቅሶለት ነው የተቀበረው። ለምን ብትሉ መጠጊያውን እግዚአብሔር ስላደረገ ነው። ተራራዎች ሳይወለዱ እግዚአብሔር መጠጊያ ነው። ይህን ሁልጊዜ አስቡ። የምትመኩበት ነገር የደበቃችሁ ያላችሁ ሰዎች፣ በዚህ ከላይ እሻገራለሁ የምትሉ ሰዎች አርፋችሁ ቁጭ በሉ። እግዚአብሔር የትውልድ ትውልድ አምላክ ነው። ለትውልድ የሚበቃ አምላክ ነው። እግዚአብሔር ተራሮች ካልናቸው ከፍ ካሉት ሁሉ የሚበልጥ ደግሞ መጠጊያ ነው። ሙሴ ይህን ስለተረዳ ህዝብን የታደገ እግዚአብሔር፣ ህዝብ ከባርነት ያወጣ እግዚአብሔር፣ ከባሮቹ ደግሞ ህዝቦች ውስጥ ደግሞ ነፃ ህዝብ ያወጣ እግዚአብሔር፣ ትውልድን የፈጠረ እግዚአብሔር፣ ተሻገረው ካልተሻገሩ እስራኤል ውስጥ የሚሻገሩ ያመኑ ትውልዶችን ያመጣ እግዚአብሔር የትውልድ አምላክ ነው። ከጨካኞች ሆድ ውስጥ ሩህሩሆች ይፈጠራሉ። ከነፍሰ ገዳይ ትውልድ ሰዎችን የሚያድኑ ታዳጊዎች ይፈጠራሉ። ከቀማኛና ከወንበዴ ትውልድ ለጋስና መጽዋተኛ ይፈጠራል። የእግዚአብሔር የትውልድ አምላክ ስለሆነ የትውልድ አምላክ በትውልድ ውስጥ ሊሰራ የሚያስበውን እቅዱን ማንም አያቋርጠው፣ የሰው ድካም እንኳን አያቋርጠው። እግዚአብሔር ባርካችሁ፣ የሰማኑን በልቦናችን ይጻፍልን፣ ከክፉ ሊጠብቃችሁ መድኃኔዓለም መድኃኒት ይሁናችሁ፣ በመንገዳችሁ ሊርዳችሁ እግዚአብሔር ቸርነት እመቤቴ በረከት የበላን ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ትምህርቱን ላይክ ሼር አድርጋችሁት እንድታልፉ በፍቅር አሳስባለሁ።